ሰላም ጠና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬት ትምህርት ክፍል ከአድማጮቻችን የቀረቡትን ጥያቄዎች በተመለከተ ይሆናል ከነዚህ ጥያቄዎች በፊት ግን በነገው ዕለት በአስረኛው ቀን ቴቤት የሚባለው የጾም ቀን አለ። ይህም በአስረኛው ወር በአስረኛው ቀን የሚውለው ቴቤት የሚባል የጾም ቀን ነው። ይህ ጾም የሚጾመው ደግሞ የመጀመሪያውን ቤተ መቅደስ የኢየሩሳሌም ቅጥር ግቢ የባቢሎን ንጉስ የነበረው ናቡከደነጾር የቤተ መቅደሱን የውጭ ማለት የኢየሩሳሌም በር የሰበረበትና ወደ ውስጥ የገባበት ቀን ስለሆነ ይህ ቀን በአይሁዳውያን ዘንድ እጅ በጣም ከባዱ ጾም ነው። ይህ ብቻ አይደለም፣ ይህ ቀን በሰንበት ቀን ቢውል እንኳን ይጾም ነበር ማለት ነው። ነገር ግን ይህ በአስረኛው ቀን የሚውለው የቴቤት ጾም ቀን በሰንበት ቀን አይውልም። ሆኖም ግን አጭሩ ቀን የጾም ቀን ነው። ስለዚህ እያንዳንዱ ይሁዲ ይህንን ቀን መጾም እንዳለበት ይህ የወር ትምህርት ይነግረናል ማለት ነው። ከዚያ በተጨማሪ ደግሞ ከአድማጮቻችን የቀረቡ ጥያቄዎች አሉ። እነዚህም ጥያቄዎች ሁለት ናቸው። አንደኛው ይህ በሰባተኛው ዓመት የሚጠበቀው ወይም እረፍት የምታደርገው ምድር የትኛዋ ናት የሚል ጥያቄ ነው አንደኛው። ሁለተኛው ጥያቄ ደግሞ ይህ በሰባት ዓመት አንድ ዓመት ሙሉ እንደምታርፈው ሁሉ በአምሳኛው ዓመትስ ህጉ አንድ ነው ወይስ ይለያያል የሚልም ሁለተኛ ጥያቄ አለ። እነዚህ ሁለቱን አብረን እንመለከታቸዋል ማለት ነው። በውኸታ አዶናይ אלוהינו מלך העולם שהכל נהיה בדברו. እንግዲህ እነዚህን ጥያቄዎች በኦሪት ህግና ስርዓት መሰረት በሰባት ዓመት አንድ ዓመት ሙሉ እረፍት እንዳታደርግ የታዘዘችው የእስራኤል ቅድስት ምድር ብቻ ናት ማለት ነው። እንግዲህ የእስራኤል ምድር ደግሞ ከግብፅ ምድር ሲወጡት እና ኢያሱ የያዛቸው ቦታዎች አሉ። እነዚያ ቦታዎች ናቸው፣ እነዚያ የእስራኤል ምድር ይባላሉ። ነገር ግን በኋላ ቤተ መቅደሱ ከፈረሰ በኋላ እነዚያ ቦታዎች እንደገና ከቅድስነታቸው ማዕረግ ወርደዋል ማለት ነው። ሆኖም ግን እዝራና ነህምያ ወደ ኢየሩሳሌም በመጡ ጊዜ የቀደሷቸው ቦታዎች አሉ። ስለዚህ እነዚያም ቦታዎች ደግሞ የተለዩ ናቸው። አሁን በዝርዝር የትኞቹ ቦታ ናቸው ብለን መግለጽ አንችልም፣ ምክንያቱም ግዴታ ካርታ ያስፈልገናል። ማየት እያንዳንዱ ሰው በአይን የሚታይ ስለሆነ የእስራኤል ቦታ ምድር የምትባለው የትኛዋ ናት፣ የት ቦታ ነው የሚያካልሉ የሚለውን አሁን አንማርም። ሆኖም ግን ከግብፅ ምድር የወጡት 40 ዓመት ሙሉ በበረሃ የነበሩት እና በመጨረሻም በኢያሱ መሪነት ገብተው 7 ዓመት ሙሉ ተዋግተው የያዟትን መሬት ያችን መሬት በሙሉ የእስራኤል ምድር ትባላለች። ከዚያ በኋላ ወደ ባቢሎን ሲሄዱ ግን ያ ሁሉ የነበረው ቅድስና ፈርሷል። ሁለተኛ ያው
ከባቢሎን የተመለሱት እዝራና ጓደኞቹ ነው። መልሰው የቀደሷቸው ቦታዎች አሉ፣ ግን ሁሉም ቦታ አልቀደሷቸውም። ስለዚህ እነዚህ ቦታዎች የእስራኤል ምድር ይባላል ማለት ነው። ስለዚህ በእነዚህ ቦታዎች የሚበቅሉ ወይም ያሉ ቦታዎች በሙሉ በሰባተኛው ዓመት አይታረሱም፣ አይታጨዱም፣ ምንም አይነት የግብርና ስራ አይካሄድባቸው ማለት ነው። ፍሬዎቻቸውም ለሁሉም ሰው ሄፍከር ወይም ነፃ ሆነው ማንኛውም ሰው ዶ ቆርጦ መብላት ይችላል ማለት ነው። ስለዚህ ይህ ሽሚታ ወይም የረፍት ምድር የምትባለው የእስራኤል ምድር ብቻ ናት ማለት ነው። ከእስራኤል ውጭ ያሉትን ሀገሮች አይወክልም ማለት ነው። ስለዚህ እስራኤል ሀገር ብቻ ነው። ሌላው ደግሞ በ50ኛው ዓመት ውስጥ ያለው ህግስ እንዴት ነው የሚለውን እንላል። ኢልኾት ሽሚታ የሚባል አለ፣ የራሱ ህግና ስርዓት ስላለ ማለት ነው። ምዕራፍ 10 ቁጥር 7 ላይ እንዲላል፣ ሽናት ዮቬል እና ኦላ ሚሚንያን ሽኔ ሀሸቧ ኤላ ሽናት ተሻብ አርባይም ሽሚታ በሽና ሀመሺ በዘና 50 ዓመት ይላል። ከዚያ በኋላ እንዲህ እንዳል፣ መሸ ጊላ ሸቤት ሩቤን ሸቤት ጋድ ብኸፂ ሸቤት ምናሴ ባቴል ሀዮብሎት ሽኔማር በይቅራ 25 ዘሌዋውያን 25 ምዕራፍ 25 ቁጥር 10 ላይ ማለት ነው። ብቅራቴም ድሮር በአሬጽ ለኮልዮሽ ብያ ይላል። ዮቤል የሚባል አለ፣ በአምሳ ዓመት አንድ ጊዜ የሚከበር ወይም የሚወል ልዩ በዓል አለ ማለት ነው። ይህ ቀን ይህ በዓል የሚከበረው ደግሞ ሁሉም የእስራኤል ልጆች በእስራኤል ምድር ሲኖሩ ወይም 12ቱ ነገድ እስራኤል በሙሉ በእስራኤል ምድር ሲኖሩ ማለት ነው። ነገር ግን የመጀመሪያው ቤተ መቅደስ ከመፍረሱ ከ133 ዓመታት በፊት የመጀመሪያዎቹ የ12ቱ ነገዶች ሩቤን፣ ጋድ እና ግማሹ የምናሴ ወይም ምናሸ ነገድ ከእስራኤል ምድር ለቀው በአሶር መንግስት ተማርከው ከሄዱ በኋላ ከዚያን ጊዜ ጀምሮ ይህ ዮቤል የሚባለው ህግና ስርዓት አይከበርም ማለት ነው። ምክንያቱም ሁሉም 12ቱ ነገዶች በእስራኤል ምድር ሲኖር ብቻ ነው ማለት ነው። ሁሉም 12ቱ ነገድ እስራኤል በየቦታቸው ከሌሉ ይህ አምሳኛው በዓል በህጉና በወርስ ህግና ስርዓት መሰረት አይከበርም፣ አይሆንም፣ ህጉም አይፈጸምም ማለት ነው። ሆኖም ግን ይህ ሽሚታ እነዚያ 12ቱ ነገዶች በእስራኤል ነገዶች በእስራኤል ምድር በነበሩበት ጊዜ ልክ በሰባት ዓመት አንድ ጊዜ የእስራኤል ምድር እንደምታርፈው ሁሉ ልክ በአምሳኛውም ዓመት እንዲሁ የእስራኤል ምድር በሙሉ አንድ ዓመት ሙሉ ታርፋለች ማለት ነው። ስለዚህ ህጉ አንድ ነው ማለት ነው፣ ምንም ልዩነት የለውም። ስለዚህ በሰባት ዓመት አንድ ዓመት ሙሉ የምታርፈው ምድር ህግና ስርዓት በሙሉ በአምሳኛውም ዓመት ህጉና ስርዓቱ በሙሉ አንድ አይነት ነው ማለት ነው። በዚህ የተከለከለ በሰባት ዓመት የተከለከለ በአምሳኛውም ዓመት የተከለከለ ነው ማለት ነው። በዚህ በሰባተኛው ዓመት የተፈቀደው በሀምሳኛው ዓመትም የተፈቀደ ማለት ነው። ስለዚህ ህጎቹ ሁሉም አንድ ናቸው ማለት ነው። ነገር ግን ዛሬ በተግባር አምሳኛውን ዓመት ያለውን ህግ አንፈጽመውም። ምክንያቱም ይህ ኢዮቤልዩ የሚባለው ልዩ በዓል ሁሉም 12ቱ ነገደ እስራኤል መኖር አለባቸው ማለት ነው። ምክንያቱም እነዚያ በሚኖርበት ጊዜ ሌላም ተጨማሪ ህጎች አሉ። እንዲላል ወበዝማን ሻሃዮቤል ኖሄግ ዲን ኤቤ ድብሪ በዲን ቤት አሬ ሆማ በዲን ሳዴ ሃራሚም በዲን ሳዴ አሆዛ ወመካብልም ጌርቶሻል በኑሄጌት ሽብኢት በአረጽ በሽምታት ክሳፊም። ይህ አምሳኛው በዓል በሚውልበት ጊዜ እና
ሁሉም 12 ነገዶች እስራኤል ነገዶች በሙሉ በእስራኤል ምድር በሚኖርበት ጊዜ ይህ ኢዮቤልዩ በዓል ይከበር ማለት ነው። ስለዚህ ኢዮቤልዩ በዓል ሲከበር ደግሞ ሌላም አብረው የሚፈጸሙ ህጎች አሉ ማለት ነው። ለምሳሌ አንድ ይሁዲ አገልጋይ ገስቶ ከሆነና የሚያገለግለው ከሆነ በዚህ በአምሳኛው ቀን በአምሳኛው አመት ሙያ ባሪያ ወይም አገልጋይ ሙሉ በሙሉ ነፃ ይሆናል ማለት ነው። ነፃ ይወጣል። ባለቤቱ ፈለገም አልፈለገም በነፃ ያሰናብተዋል ማለት ነው። ይህ ማለት በዮም ኪፑር ማለት ነው። በዚያም ሾፋር ይነፋል። ልክ በሮሻሻና እንደሚነፋው አይነት የነፃነት ሾፋር በሙሉ ቀንደ መለከት ይነፋል ማለት ነው። በዚያን ጊዜ ሁሉም አገልጋዮች በሙሉ ነፃ ይሆናል ማለት ነው። ሌላው ደግሞ ሁለተኛው ደግሞ ኤቤ ድብሪ የሚባል አለ። ደግሞ ኤቤ ድብሪ የሚባል 6 አመት የሚያገለግል ነው። በሰባተኛው አመት ነፃ የሚሆን ነው ማለት ነው። ስለዚህ ኤቤ ድብሪ ልክ የሳ 8 ማን ነው 50ኛው አመት ከሞላ 6 አመት ባይሞላውም ያ አመቱ ራሱ ነፃ እንዲወጣ ያደርጋል ማለት ነው። ነፃ ወጥቶ ወደ ቤቱ ይመለሳል ማለት ነው። እንደሚታወቀው ይህ ኤቤ ድብሪ ወይም የአይሁድ ባሪያ የሚባለው የሰውን ገንዘብ ወስዶ ሳይመልስ ሲቀር እስር ቤት አይገባም፣ እንዲሰራ የአይሁድ ፍርድ ቤት ይሸጠዋል ማለት ነው ለአሰሪ። ለክለከ ዛሬ ኮሃዳም እንደሚባለው አይነት ቦታ ወስዶ ለዚያ ይሸጠዋል። ያ ደግሞ ያሰራነ ያ ገንዘብ የሚሰራው ገንዘብ ለባለቤቱ ለሰረቀበት ወይም እዳ ለወሰደበት ሰው ይከፍላል ማለት ነው። ያ ከፍሎ ሲጨርስ ነው እንግዲህ ነፃ የሚወጣው። አብዛ ደግሞ 6 አመት ሙሉ ለዚያ ሰው ያገለግላል። በ7ኛው አመት ነፃ ይወጣል ማለት ነው። ነገር ግን ይህ 50ኛው አመት ልክ 3 አመት እንዳገለገለ ይህ 50ኛው አመት ቢሞላ ያ ነፃ ይወጣል ማለት ነው። አመቱ ራሱ ያው 50ኛው አመት ነፃ ያወጣዋል ማለት ነው፣ ጊዜው ባይደርስም። ሌላው ደግሞ የተለያዩ ቦታዎች አሉ በአጥር ግንብ የተከለሉ፣ እነዚያ ሁሉ ነፃ የሚሆኑበት አለ። ሌላው ደግሞ ለምሳሌ አንድ ይሁዲ ቦታውን ለሌላ ይሁዲ ያከራያል ወይም ያው ያከራያል መሸጥ ወይም ይሸጠዋል ማለት ነው ለ50 አመት። ስለዚህ ይሸጠውና ለ50 አመት ያ ደግሞ ያመረተ ወይም የተለያዩ ነገሮች ያደረገ ያን ቦታ ይዛል። ልክ 50ኛው አመት ሲሞላ ያ ለባለቤቱ ይመለሳል ማለት ነው፣ መሬቱን ወይም ቦታው ማለት ነው። ስለዚህ ልክ በኢትዮጵያ አጠራር ሊዝ የሚባል አለ፣ የሚፈረም ለተወሰነ አመታት ማለት ነው። ያ ሲደርስ ያ ሰውዬ አውቶማቲክ ቦታውን ይረከባል ማለት ነው፣ ከነፃ ይወጣ ማለት ነው። እነዚህ ሁሉ የርስት መመለስ ማለት ነው። የአይሁድ ርስት የሚሸጠው ወይም የሚከራየው ለ50 አመት ብቻ ነው ማለት ነው። 50 አመት ከሞላ በኋላ ለባለቤቶቹ ይመለሳል ማለት ነው። ሳይወዱ በግዱ ባለቤቶቹ ይመለሳል ማለት ነው። ስለዚህ በዚህ መንገድ ነው የሚመለስ ማለት ነው። በእርግጥ የእስራኤል ምድር ለአይሁድ ላልሆነ ህዝቦች አይሸጥም፣ ክልክል ነው። ይሁዲ ለይሁዲ ብቻ ነው ማለት ነው። ሌላ ደግሞ ጌርቶሻብ አለ። ጌርቶሻብ የሚባለት ለምሳሌ እንደሚታወቀው በአይሁድ ህግና ስርዓት መሰረት 7ቱን የኖህ ልጆች ህጎችን የማይጠብቅ አህዛብ ወይም አይሁድ ያልሆነ ሰው በእስራኤል ምድር መኖር የለበትም፣ ክልክል ነው ማለት ነው። ይህ ማለት ዛሬ እንደሚታወቀው የዓለም ህዝቦች በ7ቱ ህጎች ፈንታ ሃይማኖት የሚባሉ አሉ። በጣም ብዙ ሃይማኖቶች አሉ። ለምሳሌ ክርስትና አለ፣ እስላም አለ፣ ቡዳ አለ፣ የተለያዩ በጣም ብዙ አይነቶች ሃይማኖቶች ናቸው ማለት። እነዚህ ሁሉ የመጡት በ7ቱ ህጎች ፈንታ ማለት ነው። የዓለም ፈጣሪ 7ቱን ህጎች እንዲጠብቁ ከኖህና ከልጆች ጋር ቃል ኪዳን ገብቷል። ነገር ግን የሰው ልጆች እነዚያን ሁሉ ባለመጠበቅ በተለያየ አይነት ፍልስፍና ሃይማኖትን የተለያዩ ነገሮች አምጥተው ራሳቸው በራሳቸው በወጡት ህግና ስርዓት እየተመሩ ይገኛሉ ማለት ነው። ነገር ግን ከነዚህ ከዓለም ህዝቦች መካከል እነዚህ ሁሉ ፈጣሪ ያላዘዛቸውና
ሰው ሰራሽ የሆኑትን ካወቀና ከተገነዘበ በኋላ ወደ ኖህ ህጎች ለመጠበቅ ከተመለሰና እነዚያን ሰባት ህጎች የሚባሉትን በአይሁድ ህግና ስርዓት መሰረት ከጠበቀ በእስራኤል ምድር መኖር ይችላል ማለት ነው። ስለዚህ ያንንም ሰው በእስራኤል ምድር እንዲቀመጥ ይፈቀድለታል ማለት ነው። ይህ የሚሆነው ደግሞ 50ኛው ዓመት በሚከበርበት ጊዜ ነው። ማለት 12ቱ የእስራኤል ነገዶች ሲኖሩ ብቻ ነው ማለት ነው። እና የ50ኛው ዓመት ሲከበር ነው። ያ ካልሆነ ይህንም ቢሆን ዛሬ መቀበል አንችልም ማለት ነው። ምክንያቱም የ50ኛው ዓመት ስለማይከበር ሰባቱን ህጎች የሚጠብቁትንም በኦሪት ህግና ስርዓት መሰረት ተቀብለን እንደ ኦሪት ህግና መሰረት ማስተናገድ አንችልም ማለት ነው። ስለዚህ ይህ 50ኛው ዓመት ሲሆን ብዙ ነገሮችን አብሮ የሚያመጣ ነው ማለት ነው። በዚያን ጊዜም ራሱ ገንዘብ ያበደረ ሰው ሁሉ እስከ 50ኛው ዓመት ሲሞላው ደግሞ እንዲሁ ያ ገንዘብ ሁሉ ይሰረዝለታል ማለት ነው። ከዚያም አልፎ እንግዲህ ይህ በሰባተኛው ዓመት የምናከብረው ወይም የማትታረሰው ምድርም በዚሁ በ50ኛው ዓመት ነፃ ሆና አንድ ዓመት ሙሉ በረፍት ትቆያለች ወይም ትሆናለች ማለት ነው። ስለዚህ በአጠቃላይ በሙሉ ህግ ሁሉ አጠቃላይ የዛሬ የማንፈጽማቸው ህጋት በሙሉ በ50ኛው ዓመት የሚፈጸሙ ናቸው ማለት ነው። ስለዚህ ይህን ለማድረግ ደግሞ ሁሉም 12ቱ ነገዶች በየቦታቸው መኖር አለባቸው ማለት ነው። ያ ካልሆነ ይህ ዮቤል ወይም 50ኛው ዓመት የሚለው ህግና ስርዓት በተግባር አይሆንም ማለት ነው። ነገር ግን እነዚያ ከሆኑ ይህም በሰባት ዓመት የሚከበረው በዓል በዚያም ቀን በዚያም በ50ኛው ዓመት የእስራኤል ምድር በሙሉ እረፍት ትሆናለች ማለት ነው። ስለዚህ ሆኖም ግን ባለፈው እንደተማርነው ዛሬም ቢሆን ይህ የእስራኤል ምድር በሰባት ዓመት የምናከብረው ምድር ይከበራል። ሆኖም ግን ደግሞ በተጨማሪ በእስራኤል ምድር ዛሬ በዚህ ዓመት ውስጥ የሚቆረጡት ፍራፍሬዎች፣ የሚበቅሉት የጎመን፣ የተለያዩ አይነት የቅጠላ ቲማቲም፣ ኮመደሪ የሚባለው እና መላፍፎን፣ እነዚህ በሙሉ ቅድስና ስላላቸው ከእስራኤል ውጭ ሀገር መውሰድ ክልክል ነው ማለት ነው። ከወሰዷቸውም እንግዲህ ያው በቅድስና ይባላል፣ እነሱን መጠበቅ እንዳለብን ይነግረን ማለት ነው። ስለዚህ እነዚህ ምግቦች ደግሞ አይሁድ ያልሆነ ሰው ደግሞ ሊመገባቸው አይችልም ማለት ነው። እነዚህ ላይ በጣም ብዙ ውስብስብ ህጎች አሉ ማለት ነው። ስለዚህ ህጎቹ እነዚህን ይመስላሉ ባጭሩ። በእርግጥ ብዙ ህጎች አሉት፣ ነገር ግን ሁሉንም በአንድ እንደዚሁ በአጭር ትምህርት የምናጠቃለው ስላልሆነ እያንዳንዱ ሰው እያንዳንዱ ነገር ግዴታ መማር አለበት። የፈጣሪ ሀሳብና መንገድ ምን እንደሆነ ሁላችን ማወቅና መረዳት እንዲሁም መጠየቅ ጭምር አለብን ማለት ነው። ስለዚህ አድማጮቻችን ስለጠየቃችሁ እናመሰግናለን። መጠየቅ ያደርጋል ልቅ። ስንጠይቅ ስንጠያየቅ ብዙ ነገሮችን ያላወቅናቸውን ነገር መማር እንችላለን ማለት ነው። ምንጊዜም ለመጠየቅ ወደኋላ አትበሉ። እውነት አንዲት ናት፣ የትም ቦታ አትሄድም። እኔ ካላወቅኩት ጠይቄ ወደ እናንተ ለማቅረብ ትልቅ ጥረት አደርጋለሁ። በዚያውም እኔ እግር መንገድን እማራለሁ ማለት ነው። ስለዚህ በአይሁድ መምህር የለም፣ ሁሉም ተማሪ ነው ማለት ነው። ምክንያቱም ሁላችንም ተማሪዎች ነን፣ እድሜ ልካችን ተማሪ ነን። ስለዚህ የምትጠይቁት ጥያቄ ለእኛ አስተማሪ ስለሆነ እንድትጠይቁ በትህትና እንጋብዛለን ማለት ነው። የዛሬው አጭር የጥያቄና መልስ ትምህርት በዚህ ላይ ያበቃል። ወደፊት በተለያዩ የኦሪት ትምህርቶች አይነት እስከምንገናኝ በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።